ወንድማገኝ ስለ መፍትሄ ሲነሳ አንዳንድ ሰው ያው እንግዲህ አንዳንድ እየጠቆሙ የነሱ መሄዱም ተገቢ ነው። አጋጣሚ ይሄ በሙዚቃ ስራዎቹ ታዋቂ የሆነው ዲሽታ ጌናን እሱን ጠቅሰው እሱ ስለ ሰላም ብሎ ነበር፣ የዛን ጊዜው ግዘት ወረደበት ተመልሶ ወደ ሰላም ተሄደ እንደሚል አንዳንድ የሰው ንቃተ ህሊናም የሚፈታተን አስተያየት የሚሰጡ ወገኖች አሉ። አንዳንዴ የት ጋር ቆመ፣ መቼ ላይ ስለ ሰላም ጥሪ ታቀርባለህ ነው። ደብረ ብርሃን ላይ ደርሶ የሚቀርብ የሰላም ጥሪ የኢትዮጵያ ልጆች ታግለው መስዋዕትነት ከፍለው 27 ዓመት የተጓዘው መንገድ ከለወጡ በኋላ እንደገና ወደ 27 ዓመቱ ለመመለስ የሚደረግ ስምምነት ነው። ደብረ ብርሃን ላይ ከተስማማ አከተመ። ከዚህ ውጭ አማራጭ የለም። ይህንን ቆም ብሎ ማየትና ግራ ቀኝ መመርመሩ አስፈላጊ ነው። እንደውም አሁን በተደረገው ትግል የኢትዮጵያ ልጆች በህይወት በአካል በደማቸው በላባቸው መስዋዕትነት ከፍለው በትክክል የ27 ዓመቱ አገዛዝ ምዕራፍ በማያሻማ ሁኔታ እንዲዘጋ ተደርጓል። ሰላም ሰላም ስለተባለ ብቻ ሰላም አይመጣም። ሰላም ሰላም ስለተባለ ብቻ ዘላቂነቱን በሚያረጋግጥ መንገድ መፍትሄ አመጣም። ደብረ ብርሃን ላይ ብትጨርስ ኖሮ የአገዛዝ ይቀጥላል። የአገዛዝ ይቀጥላል ማለት ኢትዮጵያውያን በዘር የተከፋፈሉበት በየሰፈራቸው የሚቧደኑበት ማን ነው? ናሽናል ፕሬስ ክለብ ውስጥ የተቀመጡት የሽግግር መንግስት ነን የሚሉት ሰዎች እንደሚሉት ፌዴሬሽኑ እንደውም ጥብቅ ነው፣ ኮንፌዴሬሽን ያስፈልጋል ተብሎ ኢትዮጵያን በይፋ ለመሰነጣቀቅ የተደረሰ ስምምነት የነበረበት ምዕራፍ ነው። ስለዚህ ሰላም የተባለበት ጊዜ ላይ ያ ሰላም ኢትዮጵያን ሕልውና የሚያከስም ሰላም እንደነበር ማረጋገጡም ተገቢ ነው። አርቲስቱ እሱ በቅንነት ለሀገር ይበጃል የሚለውን በማድረጉ እኔ እሱ ላይ ተቃውሞ የለኝም። እሱን ታከው ግን ከረፈደ በኋላም ቢሆን ፖለቲካ ለመሸቀጥ የሚፈልጉ ቆም ብለው ቢያስቡ ጥሩ ነው። አንዳንድ የሰው ንቃተ ህሊና መፈታተንም ተገቢ አይደለም። ሁለተኛ እዚህ ስምምነት ላይ በደንብ መሰመርም ያለበት ነገር በሁለት መንገድ ጉዳዩ ያልቅ ነበር። አንደኛ መሬት ላይ ያለው ነገር በዚህም በዚያም እንደምንሰማው አልቋል። ስለዚህ የኢትዮጵያ መንግስት በኃይል ነገሩን መጨረስ ይችል ነበር። ጥያቄ ውስጥ የማይገባ ነገር ነው። የመጨረሻው ስምምነትም ያረጋግጣል። የኃይል ሲጨርሰው የቲፒኤልኤፍ መሪዎች ወደ ተንቤን ይሄዳሉ። ወደ ተንቤን ይሄዳሉ ብቻ ሳይሆን ታጣቂዎች ይበተናሉ። የሚበተኑ ታጣቂዎች መሳሪያቸውን ይዘው ሰብአዊ እርዳታ እንቅስቃሴውን ያውካሉ። የተደራጀ ታንክና መድፍ የያዘ ውጊያ ባይኖርም መገዳደል፣ በየከተሙ በየቦታው እየሸፈቱ የኢትዮጵያ ሰራዊት ላይ ስራ ማብዛት፣ ትግራይ ተመልሳ በቀውስና በአለመረጋጋት ትሄዳለች ብቻ ሳይሆን ሌሎች እንቅስቃሴዎችን ሊቀጥሉ የሚችሉበት እድል ይሰፋል። ሁለተኛ ዓለም አቀፍ ማህበረሰብ የምንለው ያው ኢትዮጵያ መንግስት ለማስገደድና እጅ ለመጠምዘዝ ብዙ ርቀት የሄደው ኃይል በዓለም አቀፉ የገንዘብ ድርጅትም በለው በሌሎች እርዳታ ለጋሾች እንዲሁም በሀገራት አካባቢ ኢትዮጵያን በዚህ በሀርድ ከረንሲ አንቀያዙበት ምዕራፍ ነበር። በአንድ በኩል ትግራይ ውስጥ ተመልሶ ሰዎች እንዳይሸፍቱ አመረጋጋት ውስጥ ምንድን ነው የማሳደድና የመሳደድ ነገር እንዲቆም እሱን ይዘጋል። ሁለተኛ ከዓለም አቀፉ ማህበረሰብ ጋር ያለውን ነገር ይመልሳል። ዛሬ የሰላም ኖቤል ሽልማት ሲያገኙ ዓለም በአንድ ድምፅ ሲያወድሳቸው የነበሩት ጠቅላይ ሚኒስትር አብይ አህመድ ከጦርነቱ ጋር ተያይዞ ጦርነቱን አቁም፣ ይሄን አድርግ በሚል ግፊቶች ሲደረጉ የነበሩበት ምዕራፍ ሁኔታዎች ተዘግተው ዛሬ ግብጽ ላይ አለ የሚባል የዓለም መሪ ከተባበሩት መንግስታት ዋና ጸሐፊ ጀምሮ የአፍሪካ መሪዎች ያልተዘረንትን አሁን ይ ያለምግብ ፕሮግራም የዩናይትድ አረብ ኤምሬት መሪ በዓለም አቀፍ ደረጃ መልሰው ወደ ዓለም አቀፉ መድረክ ላይ ለመመለስ ያላቸውን እድል ሲያሰፋ ለኢትዮጵያ ይሄ የፖለቲካ አድቫንቴጅ በእርዳታም በድጋፍ የምታገኝበትን ነገር ይጨምራል። ምን አጣች? ያጣችው ነገር በዚህ ሂደት ውስጥ ዋና ተዋና የሆኑ ሰዎች አሁን አደባባይ ከደቡብ አፍሪካም ሆነ ኬንያ መመላለስ የሚችሉበት ሁኔታ መፈጠር፣ ህወሓት እንደ ፖለቲካ ድርጅት መክሰብ አለመቻል የሚል ነገር የሚያመጡ አሉ። ዛሬ አምባሳደር ሬድዋን
ለኤርሜስ በሰጡት ከዚህ ውይይት በኋላም የሚቀርበው ቃለ ምልልሳቸው ላይ ቀለል ያሉ የሚባሉ ወንጀሎችን በተመለከተ የሚመለከታቸው እሱን በዚህ በሽግግር የፍትህ እንትን በእርቅ በምናምን የሚያልቅ ነገር ነው። ከበድ ያሉ ወንጀሎችን ደግሞ በህግ የሚታዩበት ሁኔታ ይፈጠራል። በየትኛው መመዘኛ ቁጭ አድርገን እንመዝነው? ከዛም ባሻገር የትግራይን ህዝብ ልብ ይዞ ገዝቶ መቀጠል የሚቻልበት ሁኔታ ነበረ። አሁን ያለው ሁኔታ ወደንም ጠላንም ቲፒኤልኤፍ ተስማምቶ የሄደበት በመሆኑ ምናልባት ቲፒኤልኤፍ እንደ ፖለቲካ ቡድን ከዚህ ቀደም የነበረው የሚመለክበት መንገድ ያከትማል። የሚደግፉት አይኖሩም ማለት አይደለም። ነገር ግን ፖለቲካ ቡድንና በህዝብ መካከል ያለው በጣም ስር የሰደደ ቁርኝት የሚበጠስበት ሁኔታ ይፈጠራል። ጫካ ቢገቡ ኖሮ ግን ያን ነገር ይዘውት አብረው ጫካ ይገቡ ነበር። እነሱም በዛ መልክ ሄደው የትግራይን ህዝብ እንደማይታደጉ አውቀው እዚህ ሁኔታ ውስጥ በመምጣታቸው እኔ በግሌ ትልቅ ስራ እንደሰሩ አሁንም መመስከር ፈልጋለሁ። እንደ ኢትዮጵያ ይህን የተሻለ ሁኔታ እንዲፈጠር አስተዋጽኦ የሚያደርጉ ዜጎችም ደግሞ ከዚህ የተሻለ ነገር ለኢትዮጵያ ጠብ የሚል ነገር ማግኘት የሚቻል አይመስለኝም። በሌላም በኩል ከህገ መንግስት ጋር ተያይዞ የሚነሳው በህገ መንግስቱ መሰረት ይፈታል ሲባል ኢትዮጵያ ውስጥ በተጨባጭ ሁላችንም የምንገዛበት ህግ ያለው ህገ መንግስቱ ስለሆነ እንጂ ይህ ህገ መንግስት የኢትዮጵያ ችግር ፈጣሪ እንጂ የኢትዮጵያ ችግር ፈቺ አይደለም። ችግር ፈጣሪውን ግን አሁንም ስልጣን ላይ ያለው ቡድን እሱ በመሰለውና በፈለገው መንገድ ሄዶ ከሚያስተካክለውና ሌሎች ደግሞ ቅር እያላቸው ከሚጓዙ የምክክር ኮሚሽኑ በደንብ በወጉ ተነጋግሮበት ለዚህ መፍትሄ ይሰጣል ብዬ አምናለሁ። ይህ ህገ መንግስቱ በዓለም ላይ የሌለ ነገር እኮ እየታጨቀበት ነው። አንድም ሀገር ውስጥ የሌለ መገንጠል የሚባል ነገር ኢትዮጵያን ውስጥ እንትን ያለ ነው። አንድም አፍሪካ ውስጥ ሀገር ውስጥ የሌለ ሰዎች በማንነታቸው እንዲደራጁ የፈቀደ ህገ መንግስት ነው። አንድም አፍሪካ ውስጥ ከሞሪሸስ በቀር የሌለ ኢትዮጵያውያን መሪያቸውን እንዳይመርጡ የከለከለ ህገ መንግስት ነው። ስለዚህ ይህ ህገ መንግስት እውነት ለመናገር ዛሬ ላይ ቆመን ካየን ህወሀት ይህን ህገ መንግስት የሚፈልገው ጠመንጃ ስለነበረው ነው። ጠመንጃ ስለነበረው ሳይሆን በዋናነት ጠመንጃው እሱ እጅ ስለነበረ ነው። ህወሀት ጠመንጃውን ከጣለ በኋላ ይህን ህገ መንግስት ከህወሀት በላይ የሚታገለው ያለ አይመስለኝም።